Thank you.
ዜና ኢቲቪ ኢቲቪ 2 እንዲበለ ከረ አረ ምን ያላርክ እንዳንተ አይደለም አ ቅርጅት ማንታ ማለት ነው ደግሞ አረ ምንድነው የምትሉት እንዴ ጅት ፍቅር ነው ያዲግ ሰማራ እንተዋትን በማለዳ አንስራዋናስላ አንድ ትልጅ ኮረደ ባጠገቤ ስታል ውሃ ልትቀዳ ውበቷን አስደንጋጭ ሆነብኝ ዱብደ ሰጥቼ አቁሚያ ናገርኳት በቀልድ አግባብቼ ስሟንም ጠየኳት እሷም በፈገግታ ተዋወቀች መንደሯን ጠቁማ ደህናዋን አለች ፈላልድ እንድንታገኘኋ እንደናፈቀችኝ በቀፊያስገባኋል